የምትመለከቱት ሰይፉ ቢኤቢኤስ ነው። በያላችሁበት ጥሩ ጊዜ። ከአሜሪካ ሰይፉ ቢኤቢኤስ እነሆ አለሁ እያለ ነው። በያላችሁበት ጥሩ ጊዜ። ከአሁን በፊት በተለይ አዲስ የመዝናኛ ዝግጅት ላይ ልደቷ ምክንያት በማድረግ 1,000,000 ብር ማሰባሰቧን በተመለከተ ቃለ ምልልስ አድርጌላት ነበር። አሁን ደግሞ ትልቅ ዓላማ ይዛ ገንዘብ እያሰባሰበች ነው። ዓላማው ምንድን ነው? አጥር ያለ ቆይታ ልናደርግ ነው። ህይወት ታደሰ እንግዳይ ነች። ህይወቴ እንዴት ነሽ? እንዴት ነሽ ሰይፉሻ? ሰላም ነው? ሁሉ ሰላም። ከመጣሽ ምን ያህል ጊዜ እዚህ? ከመጣሁ 2 ዓመት። 2 ዓመት። 3 ልጆች አሉ? እውነት ነው። 3 ልጆች ይዘሽ እንደገና ደግሞ በዚህ በኩል ልባቸውን ልታመሙ ልጆች ገንዘብ ማሰባሰብ ፈተና አልሆነም? ትንሽ ይከብዳል። እውነት ለመናገር ከባድ ነው። እዚህ ሀገር ኑሮውን ታውቀዋለህ፣ ሩጫ ነው፣ ቤተሰብ አለ፣ ልጆች ደግሞ ትኩረትን ይፈልጋሉ። ግን በብዛት የምተኛበትን ሰዓት ነው የምጠቀመው። ማታ አተኝም። ሌሊት ሌሊት ባለቤት ያግዘኛል። አሰርነሽ? አዎ ቀነስኩት። ለምሳሌ ከቴን በኋላ በኢትዮጵያ ከ4 ሰዓት በኋላ ልጆቼን ካስተኛው በኋላ ነው የምገባው። 1-4 ሰዓት 3 ሰዓት ላይቭ ላይ ሆናለሁ። በቃ የቻላችሁትን ሁሉ አድርጉ። ምክንያትሽ ምንድን ነው? ምክንያቱም አሁን ኢትዮጵያ ውስጥ ብዙ ችግሮች አሉ። ልባቸው የታመመ ህጻናትን ለማገዝ እንደ ምክንያት ያስቀመጥሽው ጉዳይ አለ? ህጻናቶች አቅም የለሽ ናቸው እንደምታውቀው። ሰርተው ወይ ደግሞ በአፋቸው ለምነው የሆነ ነገር ማድረግ አይችሉም። ተፈጥሯቸው በራሱ ያሳዝናል። በዛ ላይ ደግሞ አቅም የሌላቸው ሲሆኑ፣ የታመሙት ደግሞ ልባቸውን ሲሆን ትልቅ ምክንያት ነው ለእኔ። እና ከነዚህ ህጻናት ጋር መስራት የፈለኩት ለዛ ነው። የልጆች እናትም መሆኔ ደግሞ ይጨመርበት። አዎ ልጆቼን ጉንፋን እንኳን ሲያማቸው ምገባበት ነው የሚጠፋኝ። አስቢ፣ ልባቸውን ደግሞ ሲያማቸው፣ ልባቸውን ሲሆን። በዛ ላይ ደግሞ ምንም ምርጫ የላቸው፣ የሚታከሙበት ብር የላቸው። ልብ ጠጋኙ ጋዜጠኛ ይሉሻል። ጋዜጠኝነት ስራ ምሰሪያለሽ? እኔ የተማርኩት ቲያትር ነው። ቲያትር 6 ኪሎ ነው በቲያትር አርት የተመረኩት። ግን ደግሞ የሬዲዮ ፕሮግራሞች ላይ ከባለቤቴ ጋር የምናዘጋጀው የፊደል ገበታ የተሰኘን ፕሮግራም ነበረን እና እሱንም በማየት ጋዜጠኛ ብለውኛል። አንዳንድ ነገሮችንም እጽፋለሁ። ግን ቲያትርና ጋዜጠኝነት ይወራረሳል። ያው እዛው አካባቢ ነው የምትይው? እዛው አካባቢ ነው። ባለፈው ልደትሽ ምክንያት በማድረግ 1,000,000 ብር አሰባሰብሽ? አዎ 1,000,000 አሰባስብ ያለው። ከዛ በፊት ግን 800,000 ማሰባስበናል። እኔ ነኝ የማሰባስበው። በጣም ደግ የሆኑ በመላው ዓለም የሚገኙ ኢትዮጵያውያን አግዘውኛል። በተለይ ቲክቶክ ሰፈሬ ነው የሚመስለኝ። ኢንስታግራም ላይ፣ ፌስቡክ ላይ፣ ዩቲዩብ ላይም ሰብስብ ያለው። ስለዚህ አሁን ማህበራዊ ድረገጽን ለበጎ መጠቀም ይቻላል ማለት ነው? በሚገባ። ያው አንዳንዴ ለብዙ ነገር በቃ ብዙ ችግሮች ሲከሰቱ እንደ ምክንያት የሚቀርበውም እሱ ነው። ግን ደግሞ እንደዚህ አይነት ደስ የሚል ነገርም ደግሞ ሲሰራበት ስታይ ለካ እንዳያያዙ ነው ያስብላል። እውነት ነው። ሶሻል ሚዲያ ትልቅ ኃይል አለው። ቤት ተቀምጠ በጣም ብዙ ሚሊዮኖችን ማግኘት የምትችልበት ስልክ ላይ ነው። በቃ ስልክ ላይ ከብዙ ሚሊዮኖች ጋር መገናኘት ትችላለህ። ለእኔ እንደ ኳስ ሜዳ ነው የሚመስለኝ። የፈለግከውን አርትም ከቻልክ ታለንትህን ውይይትም ቢሆን የምችለውን ነገር እርዳታም ሲሆን እንደፈለክ በቀላሉ ቤት ውስጥ ሆነ መጠቀም ትችላለህ። ልደትሽን ምክንያት በማድረግ 1,000,000 ብር ለማሰባሰብ ሀሳቡ እንዴት መጣ? መጀመሪያ ላይ ሜቄዶኒያን ነበር ዳይፐር እያሰባሰብኩ አስረክቤ ነበር። በኋላ ላይ እምነቱን ቢልድ አደረግኩ፣ ኮኔክሽኑንም ፈጠርኩና መስዬ መሰረት መብራቴ ስታስተዋውቅ አየሁ። የልብ ሕሙማን ችግር ያለባቸው ማስታወቂያውን ስታስተዋውቃየው ና በ2 ዙር 800,000 ብር አሰባስቤ ከላኩ በኋላ ልደቴ ደግሞ ትልቅ ኢቨንት ነው ለእኔ። መኖር ማለት መወለድ ማለት ለሌሎች በተለይ ደግሞ ለማታውቃቸው ብድርክ ሊመልሱ ለማይችሉ ጭራሽ ደግሞ ህጻናቶች ሲሆኑ እንደዛ መኖር መቻል ማለት ለእኔ ትርጉም ይሰጠኛል ና መወለዴን ደግሞ ለሌሎች ህይወት በመስጠት መልካም ሰዎች እገዛቸው ተጨምሮ ያን ባደርግ ለእኔ ትልቅ ነገር ነው አልኩና ትልቅ ነገር ነው ያቀድኩት። 1,000,000 ሶሻል ሚዲያ ላይ ጭራሽ ከማያውቁ ሰዎች ደግሞ መሆኑን አስበው። ግን እግዚአብሔር አገዘኝ፣ መልካም ሰዎችም አገዙኝ፣ ተሳካ። 1,000,000 እና 10 ልጆች ታክመውበታል። ስለዚህ አሁን ወደ 10,000,000 ለአዲስ ዓመት የማሰባሰብ እቅድ አደገ ማለት ነው። ስንት ደረሻቸው አሁን? 1,000,000 አልፍ ያለሁ። አዲስ ዓመት ግን እየመጣ ነው፣ ጊዜው አላጠረም?
ልክ ነህ። አዲስ አመት እየደረሰ ነው። ለአዲስ አመት ሳገዝ ሳስብ የልብ ህሙማን ማህበሩ ጋር ተነጋግሬ ነበር። ጎፈንድሚ እንዲከፍቱልኝ ብዙ ሰዎች አሉ። ከስልክ በስልክ ከመላክ ይልቅ ጎፈንድሚ ላይ ይቀለናል ያሉኝ ብዙ ሰዎች አሉ። እዚህ ሀገርም ደግሞ በግል አካውንትህ በጣም ብዙ ገንዘብ መሰብሰብ ትንሽ ከመንግስት ጋር ታክስ ማትከፍልበት ገንዘብ ሲገባ ተጠያቂነት አለውና ተነጋግረንበት ጎፈንድሚ ሊከፍቱልኝ ነበር። ግን እሱን ሂደት ጀምረው እዚህ መጥተው መፈረም ያለባቸው ጉዳይ አለ። ትንሽ ተንጓተተባቸው ጉዳዩ መጥተው እስኪጨርሱና እሱ ነገር ያዝ አደረገኝ። ለዛ ነው ትንሽ የዘገየው። ግን ቢሆንም አይቀርም ይሞላል ይላካል። ገንዘቡ የሚሰባሰበው ምን ላይ ነው? ፌስቡክ አለ? ቲክቶክ? ፌስቡክ፣ ቲክቶክ፣ ኢንስታግራም፣ ዩቲዩብ። አሁን ደግሞ በጣም የሚገርም ክለብ ሃውስ የተሰኘ ሶሻል ሚዲያ ተፈጥሮልናል። እዛ ላይም ገብቼ አሰባስብ ጋር የዳንስ ቦታ ነው። ግን ስሙ አዲስ ነው። አዎ አዲስ ነው። ግን አዲስ ፕላትፎርም ነው። ግን ደግሞ የሚገራርሙ መልካም ሰዎች ተሰባስበውበታል። በኦዲዮ ብቻ ነው። እንዲሁም ላስት ዊክ ላይ አንድ ሚኪ የሚባል ልጅ ልደቱ ነበርና ላግዝሽ አለኝ። ደስ አለኝ። እኔ እንዲሁም መንገድ ካገኘሁ ልጠቀምበት ብዬ የእሱንም ልደት በሳምንቱ ደግሞ አርቲስት ማሪቱን ድምፃዊ ማሪቱ ለገሰን ይዤ ገባሁ። ወደ $5,000 ሰብስቤ ነው የወጣሁት። በጣም እንዴት ነው ይታል ካሜራማን አየህ? እዛ ቢሆን ብዙ ሰው ሰብስቤ ነበር ማስጨበጥ። እውነት ነው። እዚህ ደግሞ ለነገሩ ሶስትም ሆነው እንደ 30 ነው የሚያጨበጭቡት። እውነት ነው። ደስ ይላል ሀሳቡ። ፕሌይ ሃውስ የሚባለው ፕላትፎርም ግን ምናልባት እኔን ጨምሮ ለብዙዎች አዲስ ይመስላል። እንዴት ነው ክለብ ሃውስ? ፕሌይ ሃውስ የሚባል ጭፈራ ቤት አለ። ከዛ ጋር ተጣጥቶብኝ ነው። አሁን ፌስቡክ ሲባል ሰዎች መጀመሪያ ይመጣባቸው ነገር አለ። ይሄን ችግሩ ምናምን ኢንስታግራም ሲባል አሁን ይመጣብኝ እንደዚህ ያሉ ሴቶች ናቸው። ተዚህ እንደዚህ ነገርና ኢንስታግራም ላይ ደግሞ ቆሻሻ የሚባል ነገር አይቻላቀም። አንድ ቀን እኔ ፎቶ ኢምፖስት ኩሱ መሰለኝ መጀመሪያ ቆሻሻ። ዩቲዩብ ሲባል ይመጣብን ነገር አለ። ፕሌይ ሃውስ ምን አይነት ነው ያሉት ሰዎች? ክለብ ሃውስ። እሺ፣ ክለብ ሃውስ ላይ እንዴት ነው? በድምጽ ነው የምትገናኘው። በድምጽ ነው። ማይክህን አትተያይም። ማይክ ፖስት የምታረገውም ነገር የለም። ሬዲዮ ነው በይ። ልክ እንደ ሬዲዮ ነው። ልክ ነህ። ድምጹን ማጥፋት ትችላለህ፣ የእነሱን ትሰማለህ። ሀሳብ ሲኖርህ ማይክህን ኦን አድርገህ ሀሳብህን ትገልጻለህ። እንደ ፓልቶክ ነገር ልክ እንደዛ ነው። በኦዲዮ ብቻ ነው፣ በድምጽ ነው የምትገናኘው። ግሩፖች፣ ሩሞች ይፈጠራሉ። ሩም እየከፈትክ እኔም ገና 2 ሳምንቴ ነው፣ ግን በደንብ ተግባብቻለሁ። እንደ ቤተሰብ ሆነ። ብሶ ምን ያልሰበሰብሽ? ዶላር የሰበሰብኩት ወደ 4700 ዶላር፣ በኢትዮጵያ ወደ 80,000 ብር። ወደ ኢትዮጵያም ይልካሉ፣ ከኢትዮጵያም አሉ ብዙዎች። ስለዚህ አሁን በእንደ እቅድ ያስቀመጥሽው 10 ሚሊዮን አለ። ይሄ እቅድ እስኪሳካ ድረስ ማሰባሰብሽን ትቀጥያለሽ? አዎ፣ ከተሳካም በኋላም አላቆምም። አሁን የራሴን ኤንጂኦ የማቋቋም ሀሳብ አለኝ። እሱን ካቋቋምኩ ምን ያህል ገንዘብ ገባ፣ ምን ያህል ወጣ፣ ገቨርንመንትም ያውቀዋል። እዛ ላይ መሰብሰብ እንደልብ እችላለሁ። ቀጥታ ደግሞ እየላኩኝ ልጆችን ማሳከም እችላለሁ። ከዛ በተጨማሪ ብዙ ገንዘብ የሚወጣው ለመድኃኒትና ለመሳሪያ ነው። ሶ እኔም ደግሞ መሳሪያ መድኃኒት መጠየቅ የምችልበትን መንገድ እያተለኩ 7,000 ህጻናቶች አሉ። አሁን 10 ሚሊዮን ሰብስቤ ልቆም አልችልም። ልቤ ከህጻናቱ ጋር አለ። ስለዚህ ያልታከሙት ይመጡብሻል? አዎ፣ ደግሞ የሚደውሉልኛል የህጻናቶቹ። አዎ፣ የህጻናቶቹ ወላጆች ደውለው በጣም ያዝናሉ፣ ያለቅሳሉ። እባክሽ እኔ ወረፋውን ማስቀደም ባልችል እንኳን እዛ ካሉት ወረፋ ላይ ቶሎ ቶሎ በላክን ቁጥር ይቀነሳሉ። እና ልጄ ላጣት ነው። በጣም ብዙ በተለይ ወንዶች ሲያለቅሱ ያሳዝናሉ። እና ምንም ማድረግ አለመቻል፣ አባት ሆኖ ልጅን እያዩ ማጣት ከባድ ነው፣ እባክሽ ብለው ብዙዎቹ ይደውላሉ። እና 7,000 ካላለቁ ማቆም ምን አልችልም። እንግዲህ በመላው ዓለም ያላችሁ ኢትዮጵያውያን ልቧ ትልቅ ነው። እንግዲህ የልብ ህመም ያለባቸውን ህጻናት ለማገዝ የግል ህይወቷ አለ። ከዛ ጎን ለጎን ደግሞ ገንዘቦችን የማሰባሰብ ስራ ትሰራለች። በተለያየ በኩል መንገዶች ታገኟታላችሁ። በሶሻል ሚዲያውም ላይ በጣም ታዋቂ ነች። በነገራችን ላይ ስለምታደርጊው ነገር በልጆቹ ስም እኔም እንዴት ነው እናመስግናታ። እንዴት በጣም
አመስግናለሁ። ይሳካልሻል ብዬ አስባለሁ። እውነት ነው። ብዙ ደጋግ ኢትዮጵያኖች አሉ። እኔ እዚህ ሀገር በጣም ይገረመኝ፣ በተለይ ውጭ ያሉ ኢትዮጵያን እኛም የጽድቅ መንገድ ላይ ብዙ ችግረኛ ወገኖችን ስናቀርብ ልክ እንደ ሀገር ውስጥ ሁሉ ውጭ ያለውም በብዛት በዚህ ሕይወት በዚህ በጣም ብዙ ቀዳዳ አሉ። የሀገር ውስጥም የዚህም ሀገር ሕይወት ግን እንዲህ መሆኑ ደግሞ ደግ መሆን ደግሞ መሰጠትን ይጠይቃል። ከዛ አንጻር ብዙ ደጋጎች አሉ። ስለምታደርጉት ደግነት እግዚአብሔር ለእናንተም በወጣ የተካብለን ምርቃት ለማቅረብ ነው። እነሱንም እናመስግናቸው። አዎ በጣም ብዙ ሰዎች አሉ። ስለዚህ እንደው እንደ ሀሳብ ይሄ 10 ሚሊዮኑ ከተሳካለች በኋላ ወደፊትም የልብ ሕሙማኖችን የማገዙን ስራ ትቀጥያለች ማለት ነው? እቀጥላለሁ በሚገባ። እኔ አንድ ነገር ላይ በማተኮር ነው ማምነው እና ህፃናቱ ደግሞ ብዙ ስለሆኑ እነሱ ጋር ነው የመስራት ፍላጎቴ። ቲያትሩ ምናምን ተውሹ? በቃ አልተውኩትም። ያው አሜሪካን ያለ ነው፣ ገናም ሀገሩን እየተላመድኩት ነው። እንደመጣውም ኮቪድ ነበረ፣ እርጉዝ ነበርኩ፣ እናትነትም ነበር። አሁን ግን ከባለቤቴ ጋር አንድ እያሰብን ያለ ነው ስራ አለ። በቲቪ ብቅ እንላለን። ጥሩ ፕሮግራም እያሰብን ነው። እኛም ለማየት በጣም ጓጉተናል። ህይወት ታደሰ ትልቅ ልብ ያላት እህታችን ነች። ኑሮዋ በአሜሪካን ነው፣ ግን ቀደም ሲል እንደገለጽ ነው ብዙ የደግነት ስራዎችን ትሰራለች እና በዚህ አጋጣሚ እንድታግሷት እኛም አደራ ለማለት ነው። ምስጋና ካለ ማቅረብ ትችያለሽ። እሺ፣ ማመስገን የምፈልገው በተለይ ብላክ ሮዝ ላውንጅ፣ የሺ ክትፎ፣ ዘኒ ሬስቶራንት እና ናዝሬት ባልትና በጣም አግዘውኛል። ፍለርት ላውንችም በአሁኑ ዙር አግዞኛል። ሌላ ቲክቶክ ላይ፣ ኢንስታግራም፣ ፌስቡክ፣ ዩቲዩብ ላይ ያገዙኝ ፔጃቸውን እየፈቀዱ ብዙ ሰዎች አሉ። እኔ ብዙ ፎሎወር የለኝም። ብዙ ፎሎወር ያላቸውን ደግሞ እስኪ የእናንተን ፎሎወር ለእርዳታ ልጠቀምበት ብዬ ሄጄ ደግሞ እነሱም ገጻቸውን እየፈቀዱልኝ ሰብስቤ ያለው በጣም አመስገን የምፈልገው እግዚአብሔርን ነው። እግዚአብሔርን አመሰግናለሁ። ሞገስ የሆነኝ ያገዘኝ የቲክቶክ ጓደኞቼ፣ የቀን መንገዶች በጣም ልክ እንደ ቤተሰብ ነን። ከምንም በላይ ደግሞ ባለቤቴ ልጆቼን እየያዘ ኢቨን አንዳንዴ ምግብ እንኳን ሳልበላ ስገባ ላይቭ ላይ ሆኜ ይቅርታ እያለ በየመሀሉ ምግብ ሁሌ ይላሉ፣ ዛሬ አያጎርስሽም ይላሉ። እና ልጆቼን ቴኬር እያደረገ በርቺ ትችያለሽ፣ አሁን 10 ሚሊዮን ብቻ አይደለም ቀጣዩ 100 ሚሊዮን ነው ይለኛል። እና ሲያልቁ ምን ልታደርጊ ነው? በቃ በጣም ጉልበት የሆነኝ በጣም የሞቱ ይለቁ ማለት ችግረኞቹ ታከመው ይለቁና አንቺ የምታደርጊ ውጪ ያኔ። እውነት ነው፣ እንደዛ ይለኛል። ፊት ለፊታችን ያለው ኤርሚ ጌታውን የትኛውንም ዶክመንተሪ ስለ ህፃናቶቹ በሰራው ቁጥር ቤቴ እየመጣ በሄድኩበት እየተከተለ ስለ ህፃናቶቹ የሚለቀቁትን ሁሉንም ቪዲዮ ኤርሚ ጌታውን ነው የሚሰራቸው። ምስጋናዬን ለሁሉም ምስጋናዬን አቀርባለሁ። ፎሎ ቢያደርጉኝ በተለይ ደግሞ ቲክቶክ ላይ ኢንስታግራም ላይ አዳዲስ ሰዎች ይተካሉ። ሁሌ የሚሰጡት ተመሳሳይ ሰዎች ናቸው። ቶሎ ቶሎ ከሚቀጥለው ደሞዛችን ብለው ቃል ይገባሉ። የሚቀጥለው ደሞዝ ሲሰጣቸው ደግሞ ይከፍላሉ። እና አዳዲስ ሰዎች ቢቀላቀሉን ለህፃናቱ የበለጠ እናግዛለን። እነዛ የሚሰጡ ሰዎች ደግሞ አረፍ ይላሉ። እና ቲክቶክ ላይ ሂዊ ሙና ብላችሁ፣ ኢንስታግራም ሂዊ አንደርስኮር ሙና ብላችሁ ብትከተሉኝ ብታግዙኝ እጠይቃለሁ። እጅግ አድርጌ አመሰግናለሁ። ሰይፍ ሻንተንም ችግር የለውም። ያው እንግዲህ በማህበራዊ ድረገጽ እንዲህ ስንፋቀርበት ችግሮቻችንን ስንፈታበት ነው የሚያምርብን ነው። አንቺ እንደ ምሳሌ ያቀረብን ብዙዎች አሉ፣ ደጋግ ስራዎችን የሚሰሩ እነሱን ያበዛልን ለማለት ነው። እንግዲህ ስለሆንሽ ከልብ ነው የማመሰግነው። በደግነትሽ ቀጥይ። በጣም አመሰግናለሁ ሰይፍሻ። በዚሁ አጋጣሚ ሳረሳ እናቴን ማመስገን እፈልጋለሁ። ረስቼ ሳይሆን በመሀል ያው አነሳለሁ እያልኩ ነበር እና እናቴን ከ18 ዓመት በኋላ በናፍቆት ያገኘዋት እናቴ ናት። እናቴ የኔ ክብሬ ነሽ፣ እጅግ አድርጌ አመሰግንሻለሁ። ከአጠገቤ ስለሆንሽ ደስ ይለኛል። አዎ እናቴ እዚህ ናት፣ ልጆቼን የምታግዘኝም እሷም ናት። 18 ዓመት ሙሉ አንቺ ኢትዮጵያ እያለሽ እሳቸው እዚህ እያሉ ተለያየታችሁ ማለት ነው? እውነት ነው። 18 ዓመት አልተገናኘንም። ከ18 ዓመት በኋላ ነው የተገናኘ ነው እና ናፍቆቴን የ18 ዓመቱን ለማካካስ እየተወጣው ነው እና እናቴ በጣም አመሰግናለሁ። በያላችሁበት ጥሩ ጊዜ ሰይፉ ቤቢ